በጎጥ የንግድ ስራ 1 ቢሊዮን ብር ግብር ሰውረዋል የተባሉ ግለሰቦችና ድርጅቶች እንዲከላከሉ ብይን ተሰጠ። ህገወጥ ንግድን ስራ አድርጎ በመያዝና ግብርን በመሰወር ወደ 1 ቢሊዮን ብር ሰውረዋል ተብለው የተጠረጠሩ 16 የሀገር ውስጥና የውጭ ሀገር ዜጎችና ድርጅቶች በተመሰረተባቸው ክስ ላይ እንዲከላከሉ ብይን ተሰጥቷል። ተጠርጣሪዎቹ በመመሳጠር ለውጭ ሀገር ዜጎች የተከለከለ ንግድ ውስጥ በመሳተፍ ባጃጅ ማምረቻና መገጣጠሚያ ፋብሪካ ሳይተክሉ በውጭ ሀገር የተመረተን በቀጥታ ለገበያ መዋላቸውም በክሱ ተጠቅሷል። የፌዴራል ከፍተኛ ፍርድ ቤት 3ኛ የወንጀል ችሎት በትላንት ውሎ ነው ጉዳዩን መርምሮ ብይን የሰጠው። አሽራፍ አወል፣ ኦካፔ ኢምፔክስ፣ ሂትራጅ ያሳንታ፣ ፕላንዋንታጅ ኢሳታ፣ ቡጊ ጊድራና ሌሎች በጠቅላላው 16 ግለሰቦችና ድርጅቶች ናቸው። የተመሰረተባቸውን ክስ ተከትሎ የጠቅላይ አቃቤ ሕግ ማስረጃ ላይ እንዲከላከሉ ብይን የተሰጠው። ዜግነታቸውም ኢትዮጵያዊ፣ ስሪላንካዊ፣ ህንዳዊ፣ ኒውዚላንዳዊና በኢትዮጵያ አድራሻና በተባበሩት አረብ ኤምሬትስ ዱባይ ከተማ የተመዘገቡ ድርጅቶች ናቸው። ግለሰቦቹና ድርጅቶቹ ከተጠረጠሩባቸው 16 አይነት የወንጀል ክሶች በ14ቱ ላይ ነው እንዲከላከሉ የተባለው። እነዚህ በቱሪስት ቪዛ ብቻ የባጃጅ ንግድ ስራ ውስጥ ተሰማርተው የጸና የንግድ ስራ ፍቃድ ሳይኖራቸው የንግድ ስራ መስራት፣ ህግን በመጣስ ግብርን አለመክፈል፣ ሐሰተኛ ማስረጃ ማቅረብ፣ የተጣለባቸውን ግዴታ ለመወጣት በህገወጥ መንገድ የተገኘን ገንዘብ ህጋዊ አስመስሎ ማቅረብ ወንጀል የሚሉና የመሳሰሉት ናቸው። በዚህ ሂደት ተጠርጣሪዎቹ ተፈጸመ በተባለው ወንጀል ውስጥ የየራሳቸው ተሳትፎ እንደነበረ ነው በክሱ የተጠቀሰው። ይህም አራተኛና አምስተኛ ተከሳሾች ከ12ኛና 13ኛ ተከሳሾች ጋር የስራ ቅጥር ይፈጽማሉ። ተቀጣሪዎቹም የዱባይ አውቶ ጋላሪ በስራ መደብ ተመድበው በኢትዮጵያ ውስጥ የተቋቋመው ሶስተኛ ተከሳሽ ኦካፔ ኢምፔክስ ድርጅት ባለቤቶች አንደኛና ሁለተኛ ተከሳሾች ጋር ድርጅቱን በሽፋንነት በመጠቀም ሐሰተኛ የስራ ቅጥር ውል ይፈርማሉ። ለኢትዮጵያውያን ብቻ የተከለለ ንግድ ስራ ውስጥ በመግባት የባጃጅ ምርትና መለዋወጫ በቀጥታ ከዱባይ የሚገኘው ኩባንያ በማስመጣት የሽያጭ ንግድ ስራ መስራታቸውን በክሱ ተመልክቷል። ከ6ኛ እስከ 9ኛ ተከሳሾች፣ የ12ኛና 13ኛ ተከሳሾች ከ10ኛና 11ኛ ባጃጅ እያመረተ ያስረከባቸው በመሆኑና በ12ኛ በ13ኛ በ4ኛና በ5ኛ ተከሳሾች አማካኝነት ወደ ኢትዮጵያ በማስገባትና የተለያየ የስራ ኃላፊነት በሐሰተኛ ቅጥር ውል በመዋዋል የገበያ ጥናት ማድረግና በንግድ ሂደቱ መሳተፋቸው ተጠቅሷል። እነዚህና መሰል ሂደቶች ውስጥ የውጭ ዜጎቹ ለውጭ ባለሀብት የተከለከለ ንግድን ከአገር ውስጥ ግለሰቦች ጋር ተመሳጥረው የግብይት ሂደት ውስጥ በየደረጃው መሳተፋቸው ነው የክሱ ዝርዝርም ያስረዳው። ረዳት ጠቅላይ አቃቤ ሕግ ዓለም አንተ አግደው፣ ዱባይ አውቶ ጋለሪ አል ኤል ሲ እና አውቶ ወርልድ ኢንተርናሽናል ፍሪ ዞን ካምፓኒ ለአፍሪካና መካከለኛው ምስራቅ ባጃጅ የሚያከፋፍል የንግድ ድርጅቶች እንደሆኑ ተናግረዋል። በጠቅላይ አቃቤ ሕግ የወንጀሉ ዋና አቀነባባሪዎች ተብለው የተገለጹት መቀመጫቸው በዱባይ አረብ ኤምሬቶች ያደረጉት 12ኛና 13ኛ ተከሳሽ ድርጅቶችና ባለቤቶቻቸው ናቸው። 12ኛና 13ኛ ተከሳሽ ድርጅቶች ባለቤት ከሆኑት 15ኛ ተከሳሽ በ2000 ዓ.ም በኢትዮጵያ ባጃጅ ማምረቻና መገጣጠሚያ ፋብሪካ ለመክፈት በሚል የኢንቨስትመንት ፍቃድ ካወጣ በኋላ ነው ኤዥያ አፍሮ አውቶሞቢልስ በሚል የሚጠራ የግል ድርጅት መስርቷል። ከዛም የማምረቻና መገጣጠሚያ ፋብሪካ ሳይተክል ከውጭ ሀገር የተመረተ ባጃጅ አስገብቶ ምንም አይነት የጸና የንግድ ፍቃድ ሳይኖረው ለሁለት ዓመት በጅምላና ችርቻሮ ሲሸጥ የቆየው። በዚህም በህገወጥ ንግድና ግብር ስወራ ከ350 ሚሊዮን ብር በላይ ከሀገር አሽሽቷል ይላል ክሱ። ዳግም ከተመለስኩ እያዛለሁ በሚልም ኢትዮጵያዊ ዜጋ በሆነው አንደኛ ተከሳሽ ባለቤት የሆነበትን ኦካፔ ኢምፔክስ ኃላፊነቱ የተወሰነ የግል ማህበር በሽፋንነት በመጠቀም የ12ኛና 13ኛ ተከሳሽ ድርጅቶችና በክሱ የተጠቀሱት የድርጅቱ ባለቤቶችና ኃላፊዎች በሽፋንነት ተጠቅሞ ነው ቀሪ ወንጀሉ ተፈጽሟል የተባለው። በዚህም ከአራተኛ እስከ 11ኛ ያሉ ተከሳሾች በዱባይ የድርጅቶቻቸው ሰራተኛ በማድረግ ኢትዮጵያ በመላክ በሶስተኛ ተከሳሽ ድርጅትና ስራ አስኪያጅ በሆነው አንደኛ ተከሳሽ የድርጅቱ ሰራተኛ በማስመሰል በኢትዮጵያ የመኖሪያና የመስሪያ ፍቃድ እንዲያገኙ ያደርጋል። በዚህም ከ2004 እስከ 2006 ዓ.ም ምንም አይነት የጸና ፍቃድ ሳይኖራቸው ዱባይ ከሚገኘው የራሳቸው ኩባንያ በቀጥታ አስመጥተው ሲሸረችሩና ሲያከፋፍሉ መቆየታቸው ነው በክሱ ዝርዝር የተቀመጠው። ይህም ለኢትዮጵያውያን ብቻ በተፈቀደ የአስመጭነትና የጅምላ ችርቻሮ ባጃጅ አከፋፋይነት የንግድ ስራ ላይ ተሰማርተው በህገወጥ ንግድና ግብር ስወራ 550 ሚሊዮን 529,149 ብር ከሀገር ሊያሸሹ ችለዋል። በአጠቃላይ ተከሳሾች የባጃጅ ማምረቻና መገጣጠሚያ ለመክፈት በሚል ኦካፔ ኢምፔክስ ኃላፊነቱ የተወሰነ የግል ማህበር ሽፋን በማድረግ ከ2000 እስከ 2006 ዓ.ም ባለው ጊዜ ውስጥ 871 ሚሊዮን 410,695 ብር በወንጀል ተግባር የተገኘን ገንዘብ ከኢትዮጵያ ማሸሻቸው
መሆናቸው ነው ክሱ ያስረዳው። ጠቅላይ አቃቤ ህግ ተከሳሾቹ ክደው መከራከራቸውን ተከትሎ የሰውና የሰነድ ማስረጃዎችን አቅርቦባቸዋል። በዚህም የፌደራል ከፍተኛ ፍርድ ቤት ለደታ መደብ 3ኛ የወንጀል ችሎት ጉዳዩን መርምሮ በዚህ መስገብ ላይ ሁለተኛ ተከሳሽ የተባለችውን ግለሰብ መከላከል ሳይስፈልጋት ከክሱ ነጻ ነች ብሏል። የተቀሩት 16 ግለሰቦችና ድርጅቶች ግን እንደ ክስ አመሰራረቱ ሊከላከሉ ይገባል ሲል ነው ብይን የሰጠው። በዚህም ተከሳሾች ከጥቅምት 7 2009 እስከ ጥቅምት 10 2009 ዓመተ ምህረት የመከላከያ ማስረጃቸውን እንዲያቀርቡ ሲል ተለዋጭ ቀጠሮ ሰጥቷል። የዘገባው ምንጭ ፋና ብሮድካስቲንግ ኮርፖሬት ነው። ሰላም አዳዲስ የድሬቲው መረጃ ወደርሶ እንዲደርስ ከታች የምትገኙን ቀዩን ሰብስክራይብ የምትሏን በተን ይጫኑና የድሬቲው ደንበኛ ይሁኑ። መልካም ጊዜ።